አሁን ላይ የታላቁ ኢትዮጵያ ህዳሴ ግድብ የሲቪል ስራዎች ግንባታ 95% የደረሰ ሲሆን አጠቃላይ የፕሮጀክቱ አፈጻጸምም 83.3% መድረሱን የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው አመት በ2014 ማለት ለማከናወን ከተያዙት አብይ እቅዶች መካከል በሁለት ዩኒት ማለትም በሁለት ተርባይን እና ጀነሬተሮች ኃይል ማመንጨት አንዱ ሲሆን ይህ እቅድ ተሳክቶ በሁለቱም ዩኒቶች ኃይል ማመንጨት ተችሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በሶስት አመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ፣ ወይንም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ እንዲሁም በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶችን ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛል። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያው ተርባይን ዩኒት 10 የኤሌክትሪክ ኃይል የማመንጨት ስራ ባሳለፍነው የካቲት ወር ስራ መጀመሩ የሚታወስ ሲሆን በትላንትናው ዕለት ደግሞ ሁለተኛው ተርባይን ዩኒት 9 ስራ ለመጀመር ዝግጁ መሆኑን ነው ኢንጂነር ክፍሌ ሆሩ የተናገሩት። ከምንም ደረጃ ተነስቶ ሁለት ተርባይኖች ዛሬ የምታዩዋቸው እነዚህ ሁለት ተርባይኖች እና ጀነሬተሮች በመትከል ኃይል ማመንጨት ተችሏል። የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮሜካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛውን ተርባይን የኃይል ማመንጨት ስራ ያስጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በታሪክ ውስጥ ማለፍና ታሪክ ሰርቶ ማለፍ የሚባሉ ሁለት ነገሮች አሉ ያሉት ጠቅላይ ሚኒስትሩ በታሪክ ውስጥ ማለፍ እድል፣ ታሪክ ሰርቶ ማለፍ ግን እድልም ድልም ነው ሲሉ ነው የተደመጡት። በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች አሁን በህይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን እንኳን ደስ ያላችሁ ማለት እወዳለሁ። ይህ ትውልድ በአባይ ግድብ ጉዳይ ባለድልም ነው ብለዋል። የሺህ ትውልድ ጥያቄ በሚመለስበት ዘመን ተገኝቶ ግድቡ ሲገደብ በአይን ማየት፣ በእጅ መዳሰስ፣ በእግር መርገጥ ባለዕድል ሲያደርግ ለግንባታው ገንዘባቸውን እውቀታቸውንና ጉልበታቸውን ከለገሱት በዲፕሎማሲና በሚዲያ ለአባይ ከሚከራከሩት ታሪክ ሰሪ ጀግኖች ወገን መሆን ደግሞ ባለዕድል ያደርጋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህንን ትውልድ ባለዕድል እና ባለዕድል የሚያደርገው ለአንድ ሺህ ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ ይህንን ውሃ የመገደብና የመጠቀም መሻት በአይኑ ያየ በእጁ የዳሰሰ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን ዩኒት ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም እና ዛሬ እዚህ የተገኛችሁ ሰዎችም በሚዲያ የሚከታተሉ ሌሎች ሰዎችም ኢትዮጵያውያን በሙሉ
ባለእድልም ባለድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ ፈልጋለሁ። አሁን የህዳሴ ግድብ ከነድፍ አልፎ ግንባታው ተገባዶ ግዙፍ ውሃ በጉያው ይዞ ኃይል ማመንጨት ጀምሯል። ዛሬ አባይ ተረት ሳይሆን የሚጨበጥ እውነት ነው። ከዘፈን ከእንጉርጉሮ ወጥቶ ኢትዮጵያን በብርሃን ሊያደምቃት ኃይል ሆኖ ሊያብረታት ከጫፍ ደርሷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በፈጣሪ እርዳታና በኢትዮጵያዊ ወኔ ሙሉ በሙሉ ግንባታውን አጠናቀን የልባችን እንደሚሞላ አልጠራጠርም ብለዋል። አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሐሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን ዩኒት ኢነርጂ ጀነሬት ማድረግ ወደሚችልበት ማድረስ በመቻላችን ከተረት ከዘፈን ከቁጭት ከሐሳብ ከምኞት ከራእይ ተሻግሮ ሐሳቡን በተግባር ማየትና መዳሰስ በመቻላችን ተረት የነበረውን ታሪክ ማድረግ በመቻላችን አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል። ብዙ ሰዎች ለልጆቻቸው ቤት ማውረስ ይፈልጋሉ፣ ሀብት ማውረስ ይፈልጋሉ፣ ንብረት ማውረስ ይፈልጋሉ። ነገር ግን ቤት ሳይኖር ሳሎን ማውረስ አይቻልም። መጀመሪያ ስለ ሳሎን ለማውራት ቤት ያስፈልጋል። ቤት ለማውረስ ደግሞ ሀገር ያስፈልጋል። ሀገር የሌለው ሰው ቤት ማውረስ አይችልም። እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻል በዚያ ውስጥ ያለ ሀብት፣ ቤት፣ ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል። ይህ በእንዲህ እንዳለ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሊት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩብ ውሃ መያዝ የሚያስችል ስራ እንዲሁም ሁለት ዩኒት ጀነሬት ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም ኢነርጂ ጀነሬት እያደረግንም ከዚያ ባሻገር ቦተም አውትሌት የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱም የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በዚህ ስራ ውስጥ በገንዘባቸው፣ በእውቀታቸው እንዲሁም በሚዲያ ባላቸው የቋንቋ ብቃት ከዚያም ባሻገር እዚህ በቦታው ላይ በመገኘት ይህንን ስራ በታቀደለት እቅድ መሰረት እንዲከወን ጥረት ያደረጉ ሰራተኞች፣ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንዲሁም እጅግ አድርገን እናመሰግናለን። በእናንተ ጥረት፣ በእናንተ ልፋት፣ በእናንተ እውቀት፣ በእናንተ ድካም አገራዊ ትልሞቻችን ተሳክተው ለዛሬ ስለበቃን እናመሰግናለን፣ እንኳን ደስ ያላችሁ ማለት እፈልጋለሁ። ብዙዎች ይህንን ግድብ አስበዋል፣ አልመዋል፣
ብዙ ቁጭት አሳልፈዋል። እኛ ያንን ሐሳብ እሁን አድርገናል። ኢትዮጵያውያን በሙሉ ባለድልም ባለእድልም ነንና እርካታ ሊሰማን ይገባል ነው ያሉት። የህዳሴ ግድብ አሁን ያለበት ደረጃ የሚያሳየው የኢትዮጵያ ብልጽግና እውን የሚሆን የኢትዮጵያን ብልጽግና ማንንም ሊያቆመው እንደማይችል ይህ የኢትዮጵያ ሲዝን በመከወን በኤክሰለንስ በመጨረስ ወደሚቀጥለው ሌየር የሚያድግ መሆኑን ማሳያ ነው። በዚህ አመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው አመት የነበረን ችግር እየሰራን ውሃው የቀደመን ሲሆን ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የአመት እቅዳችንን ማሳካት የቻለው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን በግሪን ሌጋሲ በስንዴውም በኤክስፖርቱም በጀመርነው ስራ ሁሉ የምናየው ነገር የኢትዮጵያ ብልጽግና የማይቋረጥ ብቻ ሳይሆን ሁላችን የምናየው መሆኑን የሚያረጋግጥ መሆኑን የተገነዘብንበት የተማርንበት ስለሆነ መላው ኢትዮጵያ ሕዝብ ወደ ብልጽግና ለሚደረገው ጉዞ የራሱን አሻራ እንዲያስቀምጥ ከአቧራ ራሱን እንዲጠብቅ አደራ እያልኩ ይህ ሁሉ እንዲከወን እንዲጨረስ ለረዳን የኢትዮጵያ አምላክ የኢትዮጵያ ፈጣሪ እጅግ ከፍተኛ ምስጋና እያቀረብኩ ለሚቀጥለውም ጊዜ ፈጣሪ ኢትዮጵያና ሕዝቦቿን እንዲባርክ የኢትዮጵያን ህልሞች እንዲያሳካ የኢትዮጵያን የእጅ ስራ እንዲያከናውን የሁላችን ጸሎትና ልመና እንዲሁም ምስጋና እንዲሆን እያሳሰብኩ እንኳን ደስ ያለን እንኳን ደስ ያላችሁ። በህዳሴ የተጀመረው ድል በሁሉም ይቀጥላል። የኢትዮጵያን ብልጽግና በጋራ እናያለን። ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር እንድንበረታ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። የታላቁ ህዳሴ ግድብ ፕሮጀክት ሶስተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ መጠናቀቁን አስመልክቶ በቦታው በመገኘት ብስራትን ያበሰሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በስራው ላይ ለተሳተፉ መላው ኢትዮጵያውያን በሙሉ እንኳን ደስ አላችሁ እንኳን ደስ አለን ብለዋል። ለመላው የኢትዮጵያ ህዝብ እንዲሁም በዚህ ስፍራ በዚህ ታሪካዊ ፕሮጀክት ውስጥ በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሐሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ከጀርባ የምትመለከቱት የሶስተኛው ሙሌት የውሃ ኦቨርቶፕ ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመሐከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና ኢነርጂ ጀነሬት የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ። አባይ የፈጣሪ ስጦታ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ የፈጣሪ ስጦታ በአግባቡ እንድንጠቀምበትና እንድንገለገልበት ታስቦ የተሰጠን ነው ሲሉም ገልጸዋል። አባይ የኛ የፈጠራ ውጤት አይደለም። አባይ የፈጣሪ ስጦታ ነው። የፈጣሪ ስጦታ በአግባቡ እንድንጠቀምበት በአግባቡ እንድንገለገልበት ታስቦ የተሰጠን ነው። ፈጣሪ እጅ ሰጥቶናል። እጃችንን በአግባቡ መጠቀም ማረስ፣ መዝራት፣ መነገድ፣ መገንባት
የያንዳንዱ በነጻ እጅ የተሰጠው ሰው ኃላፊነት ይሆናል። አይን በነጻ ተሰጥቶናል። አይናችንን በአግባቡ መጠቀም መገልገል የያንዳንዱ በነጻ የተሰጠው ሰው ኃላፊነት ይሆናል። ከተሰጠው በኋላ የማይጠቀም ሰው ቢኖር ተወቃሹ እሱ እንጂ ሰጪው ሊሆን አይችልም። አባይ ለኢትዮጵያ ብቻ ሳይሆን ለዓለም ተሰጥቷል። ለዓለም የተሰጠበት መንገድ የዓለም ህዝቦች አስፈልጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ ሊያዩ ጊዜያቸውን በደስታ ላይ ያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በመናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ አይላንዶች አሉ። እነዚህ አይላንዶች ከ40 በላይ የሚሆነው አይላንድ እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር ከ2000 ሄክታር በላይም አይላንድ የሆነ ቦታ ይገኛል። ዝቅተኛው አይላንድ 5 ሄክታር የሚይዝ ነው። እያንዳንዱን አይላንድ አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70-80 ኪሎ የሚመዝኑ አሳዎች አሉ። በፊሽንግ አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ ግሪን ቦታ ነው። ተራራውን ለሃይኪንግ እንዲሁም ግሪነሪውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው። ነገር ግን ግድቡ ከመገደቡ በፊት እንደዚህ አይነት ደስታ በዚህ ቦታ ማግኘት አይቻልም ነበረ። ሙቀቱ ብቻ ሳይሆን የውሃው መቆየት በራሱ አይላንድ ፈጥሯል፣ አሳ ፈጥሯል። በጣም በርካታ የተፈጥሮ ሀብቶቻችን አጉልተን የምናይበትን እድል ፈጥሮልናል እና ዓለም ከዚህ አንጻር መገልገል የሚችልበትን ቦታ መሆኑን ተገንዝቦ ለመጠቀም ዝግጁ መሆን፣ ኢንቨስት ለማድረግ ዝግጁ መሆን ይኖርበታል። የአፍሪካን የኢኮኖሚ ትስስር ገሃድ ለማድረግ አንዱ መንገድ ኢነርጂን ለጎረቤት ሀገሮች መሸጥ መሆኑን በመጥቀስ ይህ ኃይል ሙሉ በሙሉ ሲመነጭ ለጎረቤቶች ብቻ ሳይሆን ከዚያም አልፎ ለተቀረው ዓለምም የሚጠቅም መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። አፍሪካ የኢኮኖሚክ ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የኢኮኖሚክ ትስስር አንዱ መንገድ ኢነርጂን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ፣ በጋራ እንድናድግ እድል ይከፍታል። ሶስተኛው በነጻ የተሰጣቸው ሀገራት ሶስቱ ሀገራት ናቸው፣ ኢትዮጵያ፣ ሱዳንና ግብጽ። እነዚህ ሶስቱ በነጻ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ህግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነጻ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል። ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን አይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል። በርካታ አሳዎች እያጠመዱ መመገብ ይቻላል። አጠቃላይ አካባቢውን ለቱሪዝም ምቹ አድርጎ መጠቀም የሚያስችል እጅግ ከፍተኛ የሆነ ሀብት ወይም አንዳንዶች እንደሚሉት ብሉ ጎልድ መሆኑን መገንዘብ ያስፈልጋል። ሰውና ሀገር የሚመሳሰል ባህሪ ያላቸው፣ አንድ ሰው ምንም እንኳ በተፈጥሮ የሚያምር ቁመና ቢኖረውም በቂ ምግብ ካላገኘ፣ ቆንጆ ልብስ ካልለበሰ፣ ካልታጠበ ያ ሰው የቆሸሸ ነውና መልካም ስፍራ ላይ የማይኖር ስለሆነ
ሰዎች በቀላሉ ደሃ መሆኑን በዝቅተኛ የኑሮ ደረጃ የሚኖር ሰው መሆኑን ተገንዝበው እናቃርገው ሊያዩት ይችላሉ። ሰው በተፈጥሮ የተሰጠው ቁመና ብቻ ሳይሆን በመግብ በንጽህና ባለባበስም ጭምር የሚቀየር ስለሆነ ሀገርም እንደዚህ ሆናት። ምንም እንኳ በተፈጥሮ እጅግ ያማረ ጸጋ የተሰጣት ሀገር ብትሆንም ያን አልምታ ተጠቅማ ከልመና ወጣ ሌሎች ማሳየት ካልቻለች ልክ በጎዳና በቆሸሸ ባደፈ ልብስ እንደሚታየው ሰው ዝቅ ተደርጋ ልትታይ ትችላለች። ኢትዮጵያን ደሃ ያሰኛት፣ ኢትዮጵያን ለማኝ ያሰኛት ስላልተሰጣት አይደለም። እጅግ አስደማሚ የሆነ የተፈጥሮ ጸጋዎች አሏት። ነገር ግን ወንድና ሴት ልጆቿ በተባበረ መንፈስ በጋራ ቆመው የሀገርን ጥቅም አስቀድመው ለልማት ቅድሚያ ሰጥተው መስራት ባለመቻላቸው ነው እንጂ በአንድ ግድብ ሰባ አይላንድ አለን ማለት ቀላል ሀብት አይደለም። ግራና ቀኝ ያለው መልካ ምድር ብታዩት እጅግ አስደማሚ የሆነ ተራራማ ከተራራም በላይ በጣም ግሪን ቦታ ይታያል። እንግዲህ ሁላችሁም እንደምታውቁት ኢትዮጵያ በአፍሪካ ውስጥ ያሉ ተራራዎች ከግማሽ በላይ ኢትዮጵያ ውስጥ አለ ይባላል። ይሄንን መጠቀም ብንችል ኖሮ ምን ያክል ተለውጠን በጽዱ ልብስ በጽዱ ቁመና በጽዱ ሁኔታ ደሃ ከመባል የተላቀቀን መሆን እንደምንችል መገንዘብ ይቻላል። መላው ኢትዮጵያ ህዝብ 85%ቱን የአባይ ውሃ ኮንትሪቢዩት እናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመለምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ። መላው የአፍሪካ ወንድሞቻችን እንኳን ደስ ያላችሁ። አባይ እንደተለመደው በድል የሚገባውን አስቀርቶ የሚገባቸውን እየሰጠ መጓዝ ጀምሯል። መላው የኢትዮጵያ ሕዝብ በዚህ የተሳተፋችሁ፣ ገንዘብ ያዋጣችሁ፣ በሙያ የደገፋችሁ፣ በዲፕሎማሲው መስክ የጮኋችሁ ሁሉ ልፋታችሁ ፍሬ ስላፈራ እንኳን ደስ ያላችሁ ልልፈልጋለሁ። ከሁሉ በላይ የጀመርነው የእጅ ስራ እንዲከናወን የረዳን፣ የተናገርነው እንዲፈጸም ያገዘን፣ በድካም በፈተና ሁሉ በጥንካሬና በስኬት እንድንወጣ ያደረገን መልካሙ አምላክ የኢትዮጵያ ፈጣሪ የተመሰገነ ይሁን። አሁንም ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ፣ ብልጽግናችንን እውን ያርግ፣ የእጃችንን ስራ ይባርክ። የተጀመረው ድል ይቀጥላል። የተጀመረው የብልጽግና ጉዞ ይቀጥላል። እያንዳንዱ ፈተና ግን የሚያጠነክረን ይሆናልና የምንሸማቀቅበት ሳይሆን የምንማርበት እንዲሆን አደራ እያልኩ እንኳን ደስ ያላችሁ እንኳን ደስ ያለን ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ። ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሊት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ማብሰራቸውን ተከትሎ በውሃ ሙሊት ማብሰሪያ ስነ ስርዓት ላይ ተገኝተው መልእክታቸውን ያስተላለፉት ፕሬዚዳንት ሳህለወርቅ ዘውዴ በበኩላቸው ሐሩሩን ተቋቁመው ለዚህ ላበቁ የግድቡ ሰራተኞችና አመራሮች በሙሉ ምስጋናቸውንም ችረዋል። አንዳንድ ቀኖች አሉ ከሌሎች ጋር የማይመስሉ ልዩ የሆኑ አንዳንድ ቀኖች አሉ ደስታም ሆነ ሀዘንን በቅጡ ለመግለጽ የማይቻልበት። አንዳንድ ቀኖች አሉ ከደስታ ብዛት በርካታ ነገሮችን ለመናገር የማንችልበት። ይህ ቀን ዛሬ ነው። አንዳንድ ቀኖችም አሉ ፈጣሪን በቅጡ የምናመሰግንበት። አንዳንድ ቀኖች አሉ እንኳን ፈጣሪ በሕይወት አቆየኝ ይህን ለማየት የሚያስብሉ። በተለይ ለኔ ዛሬ እዚህ የኢትዮጵያ ታላቁ ህዳሴ ግድብ ዘንድ ሆኜ
ይህንን ለመናገር በመቻሌ እግዚአብሔርን በቅጡ አመሰግነዋለሁ። ይህ ቀን ልዩ ነው። አባይ ላይ ግድብ መስራት ለብዙ ትውልዶች እንደ ህልም የሚታይ ነበር፣ እንደ ሩቅ ህልም፣ እንደ ሩቅ ተስፋ። ነገር ግን ኢትዮጵያውያን አማኞች ነን አይደለንም እንዴ? ስለዚህ ተስፋ መሰነቅ የሚያቅተን አይደለም። በአፈ ታሪክ እንዳየነው፣ እንደምንሰማው፣ በተመዘገበም ታሪክ አባይ ላይ ግድብ ለመስራት የታሰበ እንደሆነ እናውቃለን። በኋላም ራዕይ ይዘው እኛ ባንችል ትውልድ ይሰራዋል ብለው የተናገሩ መሪ ነበሩን። ቀጥሎም ድፍረቱን ወደፊት ገፍተው ለዚህ ግድብ የመሰረት ድንጋይ ያስቀመጡ መሪ ነበሩ። ይህንን ስራ ደግሞ ያስቀጠሉ መሪም ነበሩ። ተቋርጦ የነበረውን ስራ በማስቀጠል በትልቅ ድፍረት ኢትዮጵያን ለአንዴና ለመጨረሻ ጊዜ ከልመና፣ ከረሃብ፣ ከችግር፣ ከኋላ ቀርነት ማላቀቅ አለብን ብለው የተነሱ ይህንን ስራም እንዲጠናቀቅ ያደረጉ ከዛም በኋላ አሁን እንደምናየው ግድቡ ኃይል ማመንጨት ድረስ እንዲደርስ ያደረጉ ከአንድም ሁለተኛው ተርባይን ዛሬ እንዲጀምር የተደረገ ይሄ የምናየው ሶስተኛው ሙሌት እንዲካሄድ ያደረገ ተስፋችን እውን እንዲሆን ያደረገ ደግሞ መሪ አይተናል አሉ። ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ለዚህ መድረስ እንችላለን ብሎ የሚያሳይ ነው። ይህንን ግድብ ዛሬ በነሐሴ ክረምት መጥተን አረንጓዴ ቀዝቀዝ ያለ አየር ላይ ሆነን ነው የምናየው። በሐሩር ነው በርካታ በሺ የሚቆጠሩ ወገኖቻችን ይህንን ግድብ ለዚህ ያበቁት፣ ይህንን ስራ የሰሩት ኢንጂኒሮች፣ አመራር የሰጡ ዛሬ በህይወት የሌሉ አሁን ደግሞ ያሉት እየመሩ ያሉት አቶ ክፍሌ ኦሮን የመሳሰሉ መርተውታል፣ ለዚህ አብቅተውታል። የውጭ ድርጅቶችም ይህን ግንባታ ላይ በስፋት ተሳትፈዋል። ነገር ግን ከሁሉ በላይ እናንተ ኢትዮጵያውያን በልታችሁ ሳትጠግቡ ነገ ያልፍልናል ብላችሁ ገንዘብ ያዋጣችሁ እናንተ ኢትዮጵያውያን ለዚህ ግድብ የተረባረባችሁ አገር ውስጥ የምትኖሩም ሆኑ በውጭ ያላችሁ በእጅጉ ልትመሰገኑ የሚገባ ነው። ይህ ግድብ ከዚህ በላይ ነው፣ ትርጉሙ ከኃይል ማመንጨት በላይ ነው። ኢትዮጵያውያን እንችላለን የሚለውን የሚያሳይ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች፣ ኢትዮጵያን እንዲህ ነው ማድረግ ያለብን። ኢትዮጵያን ዛሬ የደስታ እንባ እንድታፈስ እናደርጋታለን፣ ነገር ግን የሀዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን። ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው። ስለዚህ በዛሬ ትልቅ ቀን በእውነቱ ልናከብር፣ ፈጣሪያችንን ልናመሰግን፣ አሁን ወደ ልማት እንድናተኩር የሚጋብዘን ነው። ሌላ ምንም ምክንያት የለንም። ይህም ኃይል መንጭቶ ለሕዝባችን በፍትሐዊነት በዘላቂነት የሚደርስበትን መንገድ አመቻችተን አገራችን ወደፊት እንድትራመድ ማድረግ ይኖርብናል። እኔ ለማለት የምፈልገው በእውነቱ እንኳን ደስ አለን ነው። ላማለኝ ለሰማይ ከሚለው እንድንወጣ እያደረግን ነው። የእኛ ስራ ውይይትን፣ ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር የበለጠ ምክክር እንዲኖረን ከሀገር አልፎ
አካባቢውን ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ። ለማንኛውም ዛሬ ትልቅ ቀን ነው። እንኳን ለዚህ አደረሰን። ድጋፋችሁ ይቀጥል። በርትተን እንስራ። ኢትዮጵያ ላይ ይህንን ያሳየን ሌሎች ታምሮችን ማሳየት እንደምንችል ነው የምናየው። እንኳን ለዚህ አደረሰን። አመሰግናለሁ። Tumakumana Aboye Tugalaitei Aboye Lametana Aboye Akumana Aboye Tumakumana የታላቁ ህዳሴ ግድብ ፕሮጀክት ሶስተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ መጠናቀቁን አስመልክቶ መልእክት ያስተላለፉት የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አባይ አሁን ላይ አንድ የልማት አቅም ሆኗል። ለሁሉም የሚበቃ የተፈጥሮ ጸጋ በመሆኑ ጸጋውን ድህነትን ለማሸነፍና ለብልጽግና መዋል ይገባል ብለዋል። የዛሬው ቀን ለሁላችንም ልዩ ቀን ነው። ለዚህ ልዩ ቀን ለመድረስ አስተዋጽኦ ያደረግን ሁሉ ኢትዮጵያውያን፣ የኢትዮጵያ ወዳጆች በዓለም አደባባይ በሁሉም ዘርፍ በዲፕሎማሲ፣ በቴክኒክ ስራ፣ በጥናት፣ በሙያው ድርሻ እዚህ ለመድረስ ያበቃችሁን በሙሉ የህዝባዊ ተሳትፎ አስተባባሪ ምክር ቤት አባላት ሁላችንም እንኳን ለዚህ ታሪካዊ ቀን አደረሳችሁ አደረሰን ለማለት እወዳለሁ። ኢትዮጵያውያን በየዘመኑ ብዙ ፈተናዎችን እየተሻገሩ ጠንካራ ሀገር፣ ታላቅ ህዝብ ሆነን እዚህ ደርሰናል። ይህ የዛሬው ልዩ ቀን ለተከታታይ አመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው። በዚህ ልንኮራ፣ በዚህ ለላቀ ድልና ለላቀ ስኬት ልንሰለፍ ይበቃናል። ይህ የተፈጥሮ ጸጋ ለሺ ዓመታት ከኢትዮጵያ ማህፀን እየፈሰሰ ሺ ዓመታት ተጉዟል። አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና፣ ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል። አባይ ብዙ ተብሎለት ለሺ ዓመታት ተጉዞ አሁን ዛሬ ለኢትዮጵያውያን አንድ ወሳኝ የልማት አቅም ሆኖ ኃይል አመንጭቶ ወደ ታችኛው ተፋሰስ ጉዞውን ቀጥሏል። ይህ የዛሬው ስኬት እውነት ስለሆነ፣ መብት ስለሆነ፣ ሳይንሳዊም ስለሆነ፣ ፍትሐዊም ስለሆነ ለዚህ በቅተናል። በተለያየ መልክ ልዩ ልዩ ትርጉም እየተሰጠው ጥርጣሬ እየተዘራበት ብዙ ፈተናዎች፣ ውጣ ውረዶች አጋጥመውናል። ነገር ግን ይሄ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው። 21ኛው ክፍለ ዘመን የሚጠይቀውም እንዲህ አይነት አሰላለፍንና ተጠቃሚ ነው። አንዱን ያገለለ ለሌላው ብቻ የሆነ እንዲህ አይነት ጸጋ አይኖርም። ኢትዮጵያ በእውነትና በፍትህ በዓለም አደባባይ አቋሟን እያሳወቀች ብዙ ብዥታዎችና ጫናዎች ሲደርሱ የእውነት መንገድን እያጠበቀች እዚህ ደርሳለች። አሁን ዛሬ ላሳካችውም ድል ይሄ የአባይ ይሄ ግድብና ይሄ ኃይል ማመንጨት ስርዓት የአባይን የሺ ዓመታት ጉዞ እንደሚቀጥል ያረጋግጣል። በአንደኛው ሙሊት የታየው ተግባር ይኸው ነው። በሁለተኛው ሙሊት የተገኘው ውጤት ይኸው ተግባር ነው። ሶስተኛው ሙሊት ዛሬም ስንመለከተው ያንኑ የሚያረጋግጥ ነው። ከዚህ ባለፈ ለተለያዩ ፍላጎቶች የኢትዮጵያን የፍትህ መንገድ ለመጫን ለማዛባት ወደ ነበረው ለመመለስ
የሚደረጉ ጥረቶች ሁሉ ከእውነት ያፈነገጡ የኢትዮጵያውያንን መብት የሚጋፋ ስለሆነ ተቀባይነትም ቦታም አይኖረውም። ነገር ግን ይሄ ተፈጥሮ ጸጋ በተፈጥሮ ሁላችንን የሚያስተሳስረን እንደመሆኑ መጠን ተባብረን ተደማምጠን የበለጠ ሁላችንም እንጠቀምበታለን። ለዚህ እውነት፣ ለዚህ ሳይንሳዊ መንገድ፣ ለዚህ ፍትህ መሰለፍ ቀሪውን ስራ በተሟላ ስኬት ማረጋገጥ ይጠብቀናል። እንደ ህዳሴ ግድብ ማስተባበሪያ ምክር ቤት ፕሬዝዳንት፣ የምክር ቤት አባላት፣ የጽህፈት ቤት አመራሮች፣ ሁላችሁም ባለ ድርሻ አካላት፣ በውጭ የምትኖሩ የዲያስፖራ አባላት፣ በሀገራችን በልዩ ልዩ ሙያ እየተሳተፋችሁ ጊዜያችሁን እውቀታችሁን ለፍትህ ለኢትዮጵያውያን ለዚህ ዘመን ታሪካዊ ስራ የሰራችሁ ሁሉ እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ኢትዮጵያውያን ስንተባበር እንዴት እንደሚያምርብን፣ በልዩ ልዩ ትንንሽ አጀንዳዎች ስንጎዳዳ እንዴት አንገት እንደሚያስደፋ ተግባር እያሳየን ነው። አሁንም ቢሆን ለበለጠ ጠንካራ አገር ግንባታ በየዘመኑ የተፈተነ ለጠንካራ ኢትዮጵያዊ አንድነት እና ጉልበት ወደ ኋላ የሚያዩ ሰፊ ህዝባችን እንዲህ አይነት ድሎችን የበለጠ በማጠንከር ለላቀ ጉዞና ክፍታ ተጠናክረን መቀጠል ይኖርብናል። የዛሬዋ ቀን ልዩ ናት ስንል የመጨረሻው ነው ማለታችን አይደለም። ተጨማሪ ስራዎች አሉን። ተጨማሪ ንቅናቄ ያስፈልጋል። ተጨማሪ ድጋፍ ያስፈልጋል። ለመጪው ጊዜ የበለጠ በበለጠ ድል ታጅበን ለመጪው ዘመን የምናወርሰው በእኛ ታሪክ የምንኮራበት ስራ ተጠናክሮ ይቀጥላል። መልካም ጊዜና ዘመን ይሁንልን። እጅግ አመሰግናለሁ።